እግዚአብሔርን መፍራት ግን ምንድነው? እቺን ከነገርኳችሁ ይበቃኛል። እግዚአብሔርን መፍራት ምንድነው? እግዚአብሔር እንደሚፈራ ነው ለማሳየት መሞከረው። እሺ ሚስ እንዳታረጉኝ። እግዚአብሔር በጣም ይፈራ አምላክ ነው። አንይ አሁን ተከሻ ለተከሻ መለካካታችንን ሳይ እግዚአብሔርን አለማወቃችንን የሚታየኝ በተለይ ኢትዮጵያ ውስጥ ያለ ትምርት በጣም ይቅርታ በዚህ ምታምኑ ካላችሁ አሁን አድገን እግዚአብሔርን አከለናል። እግዚአብሔር ደግሞ ወርዶ እኛን አከለ። ከዛ አሁንማ ሳንበላለጥ ሁሉ አንቀርም ትንሽ ቆይተን ኖ እግዚአብሔርን አታከለን። ብታድግ እንዴት ነው በሰንዘር መለከው ዩኒቨርሲቲን አድገ አረባክተው አታድጉም። አለማወቃችንን ያሳያል። እግዚአብሔር ግን በጣም ትልቅ ነው። የሚፈራ አምላክ በጣም ይፈራል። ምፈራው ደግሞ ከፍቅር የሆነ ፍርሃት ነው። እግዚአብሔርን መፍራት በጣም ብዙ ትርጉሞች ሊሰጡት ይችላሉ። እኔ ግን ምፈልጋቸውን ብቻ ነው ማነሳው። ለምሳሌ ለሱ መገዛት ነው፣ በሱ ቁጥጥር ስር መሆን ነው ምናምን ይላል። ብዙ ትርጉሞች መስጠት እንችላለን። ቅዱስ መጽሐፍ ግን ስለ እግዚአብሔር መፍራት ምን ይላል? ለምጽፉም ለምሰሙ በጣም ቶሎ ልፍጠን፣ ሰዓት የለኝም። የመጀመሪያው የሁሉ ነገር መሰረት ነው። በደንብ ስሙኝ በጌታ እግዚአብሔርን መፍራት የሁሉ ነገር መሰረት ነው። ኢሳይያስ 33 ላይ እንደዚህ ይላል፣ ለዘመን መተማመኛ የደህንነት መሰረት የእውቀትና የጥበብ መዝገብ ነው አለና ቁልፉ እግዚአብሔርን መፍራት ነው አለ። የውላችሁ በደንብ ስሙኝ በጌታ ደህንነትን፣ የዘመን መተማመኛ፣ እውቀትንና ብልጥግናን፣ ጥበብን የሆነ ቤት ውስጥ አስገባቸው። የዛ ቤት ውስጥ ነው ያሉት አለ። እነዚህ ነገሮች መዝገባቸው እዛ ነው አለ። መክፈቻው እግዚአብሔርን መፍራት ነው አለ። እግዚአብሔርን ስትፈራ ባይ ዲፎልት ባለጠጋ ነህ። ለዚህ ነው ይህን ትምህርት እኮ ብንማር አንዳንድ ትምህርት አያስፈልገንም ያልኳችሁ። መዝገቡ ውስጥ አለ፣ የሆነ ቤት ውስጥ አለ አለ መጽሐፍ ሲናገር። የእሱ መክፈቻ ማን ነው? እስቲ እግዚአብሔርን መፍራት በሉ። እግዚአብሔርን መፍራት የሁሉ ነገር መሰረት ነው። የእውቀት መሰረት ነው። የብልጥግና መሰረት ነው። የሀብት መሰረት ነው። የደህንነት መሰረት ነው ይላል። እግዚአብሔርን መፍራት የሁሉ ነገር መሰረት ነው። አሜን። መዝገብ ነው እግዚአብሔርን መፍራት። አይገርም? ስገልጥ ትውላለ። ተዝቆ ማልቅ ሀብት ነው እግዚአብሔርን መፍራት። የዘመን መተማመኛ ነው እግዚአብሔርን መፍራት። አሁን በጣም ብዙ ሰዎች በሚፈሩበት ዘመን፣ ነገ ምን ይሆናል በሚሉበት ዘመን እግዚአብሔር የሚፈራ ሰው ለጥ ብሎ ያድራል። ለምን ካልከኝ እግዚአብሔር መፍራት የዘመን መተማመኛ ነው፣ የጥበብ ምንጭ ነው፣ የእውቀት ምንጭ ነው። ለዚህ ነው መጽሐፍ ሲናገር ምሳሌ 19 ላይ እርሱ መፍራት ወደ ሕይወት ይመራል አለና የሚፈራው ጠግቦ ያድራል አለ። አቤት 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 እንደኔ ኦፓክ መሆን ትፈልጋላችሁ? ጥግብ ብሎ ማደር ባይዘው ቦርጭ ይመስላችኋል አንዳንዶች። አይደለም፣ ዜሮ እኮ ነው። ዜሮ ፓክ ሲጀምሩ ሁሉም ቁጥር ከዜሮ አይደል? እንደዚህ ጠግበህ ማደር ከፈለክ እግዚአብሔርን ፍራ አለ። ቅዱሳን ኑ እግዚአብሔርን መፍራት ላስተምራችሁ ይላል ዳዊት። እግዚአብሔር የሚፈሩ አንዳች አያጡም አለ። እግዚአብሔርን የሚፈሩ ምን አያጡም? አንዳች ሌላኛው ኮሜንተሪም እንደሚል ታውቃላችሁ፣ ፈልገው አያጡም ይላል። የሆነ ነገር ፈልገው አያጡም። ለካ እግዚአብሔርን መፈለግ እግዚአብሔርን መፍራት ውስጥ ሁሉ ነገር አለ ማለት። እግዚአብሔርን ስትፈራ ምታጣው ነገር የለም። ፈልገ ጌታዬ ምንድን ነው ከለከልከኝ ብትል ምንም ነው መልሱ። ሁሉም አለ። ሁሉም ያለው እግዚአብሔርን መፍራት ውስጥ ነው። እነ ዳንኤል እግዚአብሔርን በመፍራት ነው ኤክሴል ያደረጉት። ባይ ዲፎልት አካዳሚክ ኤክሰለንስም እሱን በመፍራት አለ። ከበሩ እግዚአብሔርን ፈርተው፣ ከበሩ እግዚአብሔርን አስቀድመው፣ ከበሩ ከእግዚአብሔር ጋር ተጣብቀው፣ ከበሩ ለእግዚአብሔር ቅድሚያ ሰጥተው፣ እግዚአብሔርን ያስቀደሙ ከስረው አያውቁም። አሜን አሜን። የስ ሃሌሉያ። በባዕድ ምድር ነው እግዚአብሔር ያከበራቸው። ለምን? እግዚአብሔርን መፍራት የሁሉ ነገር መሰረት ስለሆነ። ጊዜ የለኝም ልለፍ። ሁለተኛው ግን እግዚአብሔርን መፍራት ከኃጢአት መራቅ ነው። ባይ ዘ ወይ እግዚአብሔርን መፍራት ፕራክቲካል ነገር ነው። ፕራክቲካል ነው ማለት በተግባር የሚገለጥ ነው። ወዳለ ምናምን ስላልን አይደለም እግዚአብሔር የምንወደው፣ በተግባር ይገለጣል። ኢትስ ፕራክቲካል ላይፍ። እግዚአብሔርን መውደድ አክሽን አለው።
እግዚአብሔርም ወደ የሆነ ነገር ጠይቀ የሆነ ነገር ማድረግን ይጠይቃል። እና ዳንኤል እንትን አንበሳ ያዩ ነው ራሳቸውን የሰጡት እሳት ያዩና ዛሪያ ተዚላቸዋል። ስትማሩ ፕራክቲካል ነው ይወርዳል መሬት ከኃጢአት መራቅ ነው። ለዚህ ነው ኮምሳሌ ላይ ሲናገር እግዚአብሔርን መፍራት ኃጢአትን መጥላት ነው ይላል ጌታ ቃል በቃል። እግዚአብሔርን መፍራት ማለት ኃጢአትን መጥላት ነው ክፋትን መጥላት ነው። እግዚአብሔር ከኃጢአት ጋር መተባበር የለውም። ሁለት ላይፍ ይያለው ሰው እግዚአብሔርን ፈራል ሊላ አይችልም ማለት ነው። ፕራክቲካል ነው ይርቃል ህብረት የለውም። እግዚአብሔርን መፍራትና ጨለማ ህብረት የለውም። በጣም ጫን ብዬ ልናገር እነ ዳንኤል መጽሐፍ ሲናገር እንዳይረክስ በልቡ አሰበ ይላል። ይሄው ቆሃል አለ አሰበ ገና ሲገባ ኖ በዚህ ነገር መርከስ የለብኝም ብሎ አሰበ። ራስን መለየት ነው እግዚአብሔርን መፍራት ከኃጢአት መለየት ነው። አሜን አላችሁ አይደል? እግዚአብሔርን የምትወዱ ኃጢአትን ጥሉ እንደተባለ እግዚአብሔርን የሚወዱ ሰዎች ኃጢአትን ይጠላሉ። ህብረት የላቸውም። እንደ ዳንኤል ይህ ነው እምቢ ብለው ይተዋሉ። ኃጢአትን መተው ማለት አስቦ ዴሊብረትሊ እምቢ ማለት ነው። ባይ ዘ ወይ የናቁት እኮ ሌላ ምግብ አለ። የንጉሱ ምሳ ነው። ከንጉሱ ምግብ አለ የሚበሉት የንጉሱ ምሳ ነው የናቁት። እንዴት ነው አንተ የንጉስ ምግብ የምትንቀው? ኃጢአት ካለበትማ ይናቃል። አሜን አሜን። ባይ ዘ ወይ 3 አመት ነው እኮ ጥራጥሬ የበሉት 10 ቀን አይደለም። እንደዛ እንዳይመስልን 3 አመት ሙሉ ጥራጥሬ የበሉት ጓደኞቻቸው እንዲህ ክብ ሰርተው እኮ ስጋ ሲበሉ ሸቷቸው ሊሆን ይችላል እኮ ስጋው ብለው ቆሏቸውን ሻጠኑ እኮ ምናምን ባቄላ ምናምን ቆልቶ እኮ ነው የበሉት። ዳንዬ እስቲ ምስሯን አመሳ መሰርጋት ምናምን እያሉ አለ። 3 አመት ዋጋ ያስከፍላል ለካ ፕራክቲካል ነው። አሜን ትላላችሁ። ስንዴ እየቆረጠሙ ነው የጨረሱት 3 አመቱ። መጽሐፍ ግን ደስ የሚለው ፋፉ ይላል። ከእግዚአብሔር የተወለዱ ኃጢአትን አቁም አለ ዮሐንስ። ለምን? ዘሩ በውስጣቸው አለ አለ። የእግዚአብሔር ዘር ያለበት ደግሞ ከኃጢአት ጋር አይተባበርም። እስቲ ወፈር ያለ አሜን። ያ ለምን መሰላችሁ? አሁን የኢትዮጵያ ቤተክርስቲያን ድክመታችንም የሚመስለኝ ድብልቅልቅ ብለናል። ለዛ ነው አቅም ያጣ ነው። ከኃጢአት ጋር መተባበር ደግሞ በጣም ምን ልበለው ለወጣት በጣም መናገር በጣም ይከብዳል። እኔም ወጣት ሁኜ ፕሊስ እግዚአብሔርን መፍራት ከኃጢአት መራቅ ነው። መተባበር የለውም ውስጡ። ምናልባት የቀጠሮ ነገር ላይ ካለን በእግዚአብሔር ስም ልለምናችሁ እንመለስ። ከሰማይ ለተናገረን እናንተ ችላ እንዳትሉ ተጠንቀቁ ነው የሚለው። ቅድም ያነበብነው ክፍል ተናግሮናል። እግዚአብሔር ከሰማይ ከኃጢአት ራቁ፣ ተዉ ኃጢአትን ይላል። እሱ ነው እግዚአብሔርን መፍራት። እቺም ብቻ ልለፍ፣ እቺም ልበል። ሶስተኛው የመጨረሻ ሐሳቤ እግዚአብሔርን መፍራት የህይወት ዘይቤ ነው፣ ላይፍ ስታይል ነው። ማለት ላይፍ ስታይል ነው እግዚአብሔርን መፍራት። ዘመቻ አይደለም፣ ግሩም ምናምን እያልን የምናደርገው ነገር አይደለም። ላይፍ ስታይል ነው፣ ላይፍ ስታይል ነው። አሜን። ማለት ባይ ዲፎልት የምታደርገው ነገር ነው። ለዚህ ነው እነ ዳንኤል ለጣዖት የተሰዋ ምግብ መብላት ባህላቸው አይፈቅድም፣ ላይፋቸው አይፈቅድም፣ ላይፍ ስታይላቸው አይፈቅድም። ባይ ዘ ወይ ክርስትና ሊኩዊድ አይደለም፣ ሶሊድ ነው። ስለ ስቴት ትዝ ይላችኋል ስንማር። አሁን ደግሞ በጣም ክርስትናችን ሄዶ ሄዶ ጋዝ ስቴት ሆኗል፣ ብትንትን ያለ ኖ ኖ። ክርስትና ቅርጽ ቀይሮ አቅም፣ ክርስትና ሶሊድ ነው። አሜን። ፈሳሽ አረጉንና አሁን የትም ውስጥ ነው የምንገባው። ኮዳው ስንገባ የኮዳ እቃ፣ ድስቱ ስንገባ የድስቱን ቅርጽ ምናምን ነው የምንይዘው። ኖ ኖ ኖ ኖ ኖ፣ እነ ዳንኤል ጋር እንደዚህ አይሰራም። ሶሊድ ናቸው። አሜን። ትዝ ይላችኋል 30 ሜትር ነው ምናምን ነው እኮ ያቆሙት እንትን። ትዝ ይላችኋል ናቡከደነጾር ያቆመው። ስገዱ ሲላቸው አንሰግድም አሉ። ለምን? በእነሱ ባህል በእነሱ ላይፍ ስታይል ለእንትን አይሰገድም አንሰግድም አለ።
አሉ በጭራሽ አናረጋውም ሰባት ጥፍ ነዷል ለምን 100 ጥፍ አይሆንም አንሰግድልህም ላይፍ ስታይል ሲሆን እንደዚህ ነው አየህ ኢንቫይሮንመንት በቀያየርም አንተ አትቀያየርም ኢንቫይሮንመንቱ ቢለወጥም እኛ እንለወጥም ለምን ላይፍ ይሄ ነው ለምሳሌ ኢትዮጵያዊ እንጀራ ላይፍ ስታይሉ ነው ካለ እንጀራ መኖር አንችልም ምናልባት ማትወዱ ልትሆኑ ይችላላችሁ ግን አብዛኛውን ስናየው በጣም እንጀራ እንወዳለን ለምን የኢትዮጵያዊ ካልቸር ነው እንጀራ ልክ እንደሱ የክርስትና ካልቸር ነው እግዚአብሔርን መፍራት የትም ይግባ የት ኢትዮጵያዊ እንጀራ እንደሚበላው እንጀርዬ እናም ያ እንደሚያስበው የክርስትና የትም ይግባ የት ባቢሎንም ይግባ የት ሃሌሉያ ዩኒቨርሲቲም ይግባ የት ይግባ እግዚአብሔርን መፍራት የላይፍ ስታይሉ ነው ባይ ዘ ዌይ መኳንንቶች ናቸው ተመርጠው 30 ሜትሩ ፊት ቆሙት ልክ ጥሩምባው ሲጀመር እንደሚባለው ወደ 30 ሺህ ሰው ነው የሰገደው ተምራቹ ሊሆን ይችላል 30 ሺህ ሰው አንዴ ሲወድቅ ሁሉ ሊጥል ይችላል ንፋሱ ራሱ ጅቡና መስል ምን አሉ ነው የሚሉት እነሱ ቆሙ አንተ ምን አይነት ውሳኔ ነው ሃሌሉያ እግዚአብሔር መንፈስ ይጨምርልን አሜን ጸንቶ መቆም አየህ ሊያንኩ ጓደኞቻቸው ናቸው እኮ አንተ ምን አይሳይሏችሁ አይቀሩ አንተ ምን ቀሚስ ሊጎትት ረፍ እኛ ሰፈር አይሰገድም አሜን እስራኤል ሰፈር ለጣዖት አይሰገድም እኔና እናንተ ሰፈር ለኃጢአት አንበረከክም አሜን ሶሊድ ነን አሜን አሜን ላይፍ ስታይል ነው የክርስትና ላይፍ እግዚአብሔር መፍራት ላይፍ ስታይል ሙዴ ነው ማለት ባይ ዲፎልት የምኖረው ኑሮ ነው ሳላስበው አልሰግድም መርደኪዎስ ተዚላቸዋል ሃማ ጎንበስ ሁናም ሲለው ዞር ብሎ ሲል እንዴ ለሰው ይሰገዳል ያለ ይመስለኛል ጎበዝ ምን ሆናችኋል መስቀያ እኮ አዘጋጅቷል ይሄ አዘጋጃ አይሰገድም እኛ ሰፈር ሊያውም በባድ ምድር እኮ ነው ሃሌሉያ አየህ ኢንቫይሮንመንት ቢቀያየር አትቀያየርም የተቸገርነውን የሆነ ኢንቫይሮንመንት ስንቀይር አብረን ነው የምንቀየረው እጥፌ ምናምን ማለት አሁን ካምፓስ እዚህ ማንም አያያችሁም እንደፈለጋችሁ መሆን ትችላላችሁ ግን አለመለውጥም ትችላላችሁ ደቂቃ አለኝ 5 ደቂቃ እግዚአብሔርን መፍራት እግዚአብሔርን መፍራት እግዚአብሔርን መፍራት የሁሉ ነገር መሰረት ነው ሀብታም መሆን ትፈልጋላችሁ እግዚአብሔርን መፍራት ውስጥ አለ ጠቢብ መሆን ትፈልጋላችሁ እግዚአብሔርን መፍራት ውስጥ አለ ጥሩ ትዳር ትፈልጋላችሁ ጥሩ ሚስት እግዚአብሔርን መፍራት ውስጥ አለ ጥሩ ባልም አለ ሁሉ ነገር አለ መላእክት ትፈልጋላችሁ እግዚአብሔርን መፍራት ውስጥ አለ እግዚአብሔር መፍራት ከኃጢአት መራቅ ነው እግዚአብሔር ትብብር የለውም ከኃጢአት ጋር እግዚአብሔር መፍራት ላይፍ ስታይል ነው ሙድ ነው ሙዴ ነው አሜን ሙዴ ነው ላይፍ ስታይሌ ነው 30 ሺህ ሰው ቢሰግድም አልሰግድም ነው እምቢ ማለት ነው ጸንቶ መቆም ነው ጥራጥሬ በላታለው ማለት ሃሌሉያ ግን እንዴት በጣም በርሪ እንዴት ከሌለው ትምርታችን ሙሉ ስለማይሆን ነው የመጀመሪያው ሐሳብ እግዚአብሔርን ማወቅ እግዚአብሔርን ካላወቅ ልፈራችልን ባይዘውይ እግዚአብሔርን ማወቅ ያስፈልጋል ስታቀው ነው መፈራው እኔን ምታከብረኝና ምትወደኝ ስታቀይ ነው ስንተዋወቅ ነው ምንፈራራው ኢዮብ ተዚላቸዋል እንደፈለገ ተናገረ የኢዮብ መጻፍ ላይ ራሱን ጻድቅ አርጎ ኮነነ እግዚአብሔር ምዕራፍ 38 ላይ ድንገት ከቻለ ማን ነው ባለማወቅ ምክሬን የሚያበላሸው ሲል አራት ጓደኞቹ ይሉ ኢዮብ ብቻውን ይሉ አንተ ነህ እንደ ምክሬ የምታበላሸው ቁም እንደ ወንድ ቁም ጠይቀሃለሁ እንደ ወንድ ተመልሳለህ አለ ቆይ አንተ የሰማይ ሰራዊት የእግዚአብሔር ልጆች እልል ሲሉ ከበሮ እየመቱ ሲያመሰግኑ ነበርክ ባይ ዘ ዌይ ከበሮ ይቀድማል ማለቱ ነው ድንግጥ አለ መብረቅን ስፈጥረው ነበርክ ቆይ የበረዶ አባት ማን ነው እኔ አይደለሁ እንደ ከመጋዘን ጥርግ አድርገህ ምን አማረገው ኢዮብ አሁን ቁስልና መብረቅ ምን ያገናኘዋል ግራን የገባው ለካ ሚለው የፈለኩትን ቁስለኛ የፈለኩትን ባለጠጋ ማረክ ይችላልው ሲያቀው ኢዮብ ደነገጠ ቆይ ቆይ አንተ አለው ስለ ዳይኖሰር ነው ይላሉ አንዳንዶች የሚያወሩት እንጥሽ ሲል እሳት የሚፈጥረውን እንስሳ ሲፈጥር ነበርክ አንተ ሳትኖር አትቀርም ታቃለ መሰለኝ ምናምን አለው እሱ እኮ ሲተነፍስ እሳት ያያይዛል አለ
ከሰልክ ምናምን ብሎ ይቀጣጣላል። እኔ ፈጠርኩት ደሞ ወገቡ የብረት አገዳ ነው አለ። ነበርክ ሲለው እዮም እንዳልፈቀላችሁ አፌን ይዛለው ሁለተኛ ልናገርማል። ተዋወቁ እግዚአብሔርና እዮም። ከዛ አመር ላይ ቁጭ ብዬ እየጸጸታለሁ። ሰውዬው አመር ላይ ነው አፈር ላይ ተኝቷል የሚፎትገው። እግዚአብሔር ሲገባው ጭራሽ በደንብ አፈር ጨምራለሁ አለ። እግዚአብሔር ሲገባ ነገር ሁሉ ይቀየራል። እስቲ አሜን በሏ። ተወውቅ ያስፈልጋል ከእግዚአብሔር ጋር። ጳውሎስ በጣም ብዙ ነገር ረስቷል። ያበራውን ሁሉ አይነ ስውር ረስቷል። ግን አንዳይረሳም ደማስቆን እስከ ኤልቆንያ ድረስ ሰብክ ያለው አለ። እግዚአብሔር በኔ ካደረገው ምን እግራችሁ ነገር የለም አለ። ንጉሥ ሆይ ምን ላርግ ብርሃን በራብኛል። ስንት እኮ ሰው ከሞት ተነስቷል። ማይረሳው ነገር ግን አለው ደማስቆ። እግዚአብሔር እንደዚህ አይነት መንካት እንካችሁ ማንንም ያደክመኝ ስጋውን ተሸክም ያለው አለ። ተሸክሚዋለሁ ስጋዬ ላይ አልደክምም ከዚህ በኋላ አለ። ለምን ሰውየው እኮ ባይዘዌ 5 ጊዜ በእንትን ተገርፏል በጅራፍ። ጀርባውን ብታየው የጳውሎስ ጀርባ ላይ 100 ምናምን ሰንበር አለ። 2 በድንጋይ ተወገርኩ አላለም? የሆነ ድንጋይ እኮ እዚህ ጋር አለ ምልክቱ። አልደክምም የሚለው እሱን ነው። ማን ነው ተስማምቶ አሜን የሚለው? አልደክምም አለ። ሃሌሉያ። እግዚአብሔርን ማወቅ ኢሳይያስ ውጭ ቆሟል ያውላችሁ እግዚአብሔር ያውላችሁ ምናምን ይያለ ኦዚያን በሞተ ዘመን እግዚአብሔርን አየውታለት ከፍ ባለ ተራራው ላይ ወይኔ ሃሌሉያ መላእክቶች ሲራወጡ አየ ፊቱን ለዓለማት ፊታቸውን ሸፍነዋል መቅደሱን አለ ይሄን ቤት ቀሚሱ ዘግቶታል መግቢያ የለም ማለት በሙሉ በክብሩ ተሞልታለች ሳየው ጩኸት ሰማው አለ ቅዱስ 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 ሚል ባይዘወይ እግዚአብሔር ዘላለም የተመለከበትን አምልኮ ነው ቅጽበት ያሳየው ቅልብጭ አርጉ ይሄኔ ትንሽ ሰከንድ ነች እኮ ያሳየ ዘላለም ነው እኮ ዘብ እንደዚህ የተመለከው አንድ አይደለም እኮ ባይዘወይ እንደዚህ ቤቱ ተናጦ ወይኔ ጠፋው አለ ኢሳይያስን ራሱን ያሳየና መልእክቱን አስቀየረው እኔ መለምነው እንደዚህ ነው ራሱን ያሳያችሁና ኑሯችሁ ይቀየር እስቲ በደንብ አሜን ስታቀው ትፈራዋለ ስታቀው ትለወጣለ ስታቀው ይነካሃል ሲከልጥል ትለወጣል አሜን እንደ ድሮ መሆን አይችልም ወዳጄ እግዚአብሔርን የመፋት ቁልፉ እሱን ማወቁ ላይ ነው እሱን መገናኘት ሁለተኛው ሐሳቤ ግን እንዴት ለሚለው የእግዚአብሔር መንፈስ ባይ ዘ ወይ ሰው በኃይሉ እግዚአብሔርን ሊፈራ አይችልም ለዚህ ነው መጻፍ ሲነገር እየጨረስኩ ነው እሺ በጣም ሶሪ ትንሽ ደቂቃ ብቻ የመጨረሻ ሐሳቤን እግዚአብሔርን መፍራት እግዚአብሔርን የመፍራት መንፈስ ያርፍበታል ነው የተባለው ስለ ኢየሱስ ጌታ ኢየሱስ በሰውነቱ እግዚአብሔርን ለመፍራት መንፈስ ቅዱስ አስፈልጎታል ለዛ ነው መንፈስ በኔ ላይ ነው አለ እግዚአብሔርን የመፍራት መንፈስ የመክር አይደለም ይለው የኃይል መንፈስ አርፎበት ነበር ይላል ለካ ስጋ በኃይሉ አይገዛም ይሄን ስጋ ማዘዝ አይችልም ወዳጄ መንፈስ ያስፈልጋል የሚገዛው ለዚህ ነው እኮ በሙሴ በኩል ተገልጧል እግዚአብሔር ያንቀጣቀጠ ግምናም ብሎ እግዚአብሔር ተገልጧል ዞራሉ ጥጅ አሰሩ ለምን ይሄ ስጋ አይገዛም ብቻዬን አይደለም ማለት ጳውሎስ ለሞት ከተሰጠ ስጋ ማንንም ይለየኛል አይምሮዬ በእግዚአብሔር ግደስ ይለዋል ስጋዬ ግን ለኃጢአት ይገዛል አለ ማንንም ይለየኝ ጎስቋላ ሰው ነኝ አለ እዚህ ጋር በበከጨረክ ተሸውዳለሁ እንደሚ ሮሜ ምዕራፍ 8 ቁጥር 2 በኢየሱስ ክርስቶስ ያለው ያ መንፈስ አርነት አወጣኛል አቤት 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 አራሜን ከኃጢአት የሚከላከል ጸጋ ተገልጧል አሜን ኢየሱስ ይባረክ አያሁን መታገል አይጠበቅብም ለማ እግዚአብሔርን ለመፍራት ራስን ለማስገዛት መታገል አይጠብ መንፈስ ቅዱስ ራሱ ከኃጢአት ይለያል እቺን ብቻ ብዬ ልጨርስ ትዚላችሁ ከቤት ስትመጡ ከርቀት የመጣችሁ ሰዎች አላችሁ ከርቁ በቷ ምናም ለመማር አላችሁ አይደል ከቤት መራቅ ፈልጋችሁ ነው እንዴ እንዴ ስዊቶ ማራ በጣም እኔ አሁን ከቤት ስመጣ ከቤት መራቅ አልፈልኩም ባይ ዲፎልት ነው ግን የራኩት እሺ ዝም ብለ መንፈስ ቅዱስን ቀረበው ከሆነ ነገር ይለያል ይስማል አይደል ድምጼ እሺ ዝም ብላችሁ ቀረቡት እግዚአብሔርን ከኃጢአት ይለያችኋል የሆነ ኃይል ውስጥ አለ የሆነ ሰዓት ውስጥ አለ እግዚአብሔርን መፈት ዲሲፕሊን የሆነ ላይፍ የሚያስተምረው መንፈስ ቅዱስ ለዛ ነው ገላትያ ላይ ሲናገር መንፈስ በዝጋ ስጋን በመንፈስ ላይ ቋወማሉ አለና ተዚላችሁ አላለው ምትወዱት ልታረጉ አትችሉም አለ አሁን ክርስቲያን ወጣቶች ልንገራችሁ ምትወዱት ልታረጉ አትችሉ ኦሬዲ በመንፈስ ቁጥጥር ስር ናችሁ አሜን
እሰይ እግዚአብሔር ይመስገን። አሁን እግዚአብሔርን መፍራት ሩቅ አይደለም፣ በጣም ቅርብ ነው። ለምን? የሚረዳ ጸጋ አለ፣ የሚያግዝ ጸጋ አለ። እግዚአብሔርን የመፍራት መንፈስ ያርፍብናል። አሜን። እሱ ይገላግልሃል ማለት ነው። ኡፈይ ትላል። ዕብራውያን 12 ከሰማይ የተናገረን ከሰማይ ተጠንቀቁ ባካችሁ በፍርሃትና በመስጋና ኑሩ ይላል። ከፍላችሁ ስታነቡት ለስጋ ለምድር ሐሳብ እንደሚመቸው እንደ ኤሳው እንዳትሆኑ አለ። ባይ ዘ ወይ በጣም ብዙ ያቆቦች አሉ ምስትሮጥ እየሰጡ ልጅነትን የሚቀሙ። አንድ ሐሳብ ላስብላችሁ እናንጨርስ። ምስትሮጥ በሉ እስቲ፣ እምብየው በሉ። በርገር እየሰጡ ልጅነት የሚቀሙ እግዚአብሔር ይምታው። ላዛኛ እያበላ ኧረ የካፌ ምግብ ምናምን እያበላ እምቢ በል በኢየሱስ ስም። ለምድር አትመቹ ያለ ጳውሎስ፣ አትመቹ ለምድር። እሱ ለሆዱ ብሎ ብኩርናውን ሸጠ አለ። ዛሬ የእግዚአብሔር ልጅነት የሚቀሙ ነገሮች አሉ፣ በጣም ብዙ ያዕቆቦች አሉ፣ ምስር ሻጮች። እምቢ አሜ ሃሌሉያ። አላውቅም፣ በጣም ተንቀልቅያለሁ። በጣም ነው የፈጠንኩት። ግን የሆነች ነገር የሆነች ጭረት ካገኘው ለእኔ በቂ ነው። ሁለት ሰው ካገኘው ለእኔ በቂ ነው። አመሰግናለሁ ድል ስለሰጣችሁኝ። በጣም ይሄ የሚያልቅ ነገር አይደለም። በጌታ በጣም እናንተም ቆፍሩት፣ በጣም አብላሉት። እግዚአብሔርን መፍራት የዴይሊ ላይፍ ነው። ጡረታ ማንወጣበት ህይወት ነው። አይወጣም ጡረታ፣ ሁሌ ይኖራል። ሽበታምም ሆነ ይኖራል ማለት ነው። ግን ይችን ነገር ያዙልኝ፣ ከሰማይ ተናግሮናል። እኛ የሚንቀጠቀጥ ነገር ላንሰማ እንችላለን። ከሰማይ ለተናገረን ለእኛ ግን እንጠንቀቅ፣ እንደ ያዕቆብ ምስር በልተን ልጅነት እንዳናጣ። ዘመኑ ቀርቧል፣ ጌታ ኢየሱስ ሊመጣ ነው። በጌታ እንዳንሸወድ እግዚአብሔርን በመፍራት ቅድስናችንን እንጠብቅ። በሰማይ እንገናኛለን። ጸልየን እንጨርስ።